ቶርፓት ናይልክ ጎር ወባን በቀላሉ የሚለይ የፈጠራ ስራ ይሰራው ኢትዮጵያዊ ቶርፓት ናይልክ ጎር ወባን በቀላሉ የሚለይ የፈጠራ ስራ ይሰራው ኢትዮጵያዊ ቶርፓት ናይልክ ጎር ሮምዶር ቶልዶ ያደገው ጋምቤላ ነው የመጀመሪያ ደረጃ ትምርቱን አሶሳም አዲስ አበባም ያለ የተማረ ሲሆን የሁለተኛ ደረጃ ትምርቱን በኩዌር አድቬንቲስት ሚሽን ተምሮ 12ኛ ክፍልን ጋምቤላ መሰናዶ ትምርት ቤት አጠናቋል ቶርፓት በአሁኑ ሰዓት በዲላ ዩኒቨርሲቲ የ3ኛ አመት የኤሌክትሪካልና ኮምፒውተር ኢንጂነሪንግ ተማሪ ነው ቶርፓት ወንድሙን ያጣው በወባ ምክንያት እንደነበር ያስታውሳል ወንድሙ ብቻ ሳይሆን በአጠቃላይ በክልሉ በወባ የሚያዙና የሚሰቃዩ ሰዎች ቁጥር ከፍተኛ መሆኑን ቤተሰቦቹ ጋር በቆየበት ጊዜ ሁሉ ታዝቧል ይህችን የቀየዋ ነዋሪን ሁሉ አቅም ነስታ ከአልጋ የምታውል በሽታ እንዴት በቀላሉ ማከማል ተቻለም በቶርፓት የልጅነት አይምሮ ውስጥ የሚመላለስ ጥያቄ ነበር በክልል ውስጥ ወንድሜ በመተበት ጊዜ በርካታ መንግስታዊ ያሉኑ ድርጅቶች ወባን ለማጥፋት አጎበር ያከፋፍሉ ነበር ሲል የሚያስታውሰው ቶርፓት ጤና ጣቢያው ከቤተሰቦቹ ቤት የአንድ ሰዓት የእግር ጉዞ ያህል እንደሚርቅ ይናገራል በዚህ ምክንያት ህክምናን በቶሎ ለማግኘት አዳጋች ነበር ወንድሙ በወባ ምክንያት ሲሞት ወባን ከመድረገጽ ማጥፋት እንዳለበት አሰበ እንዴት ምንም ሙቀት አልነበረው ብቻ ዳግመኛ ወባ በተሰቡስ ገብታ አንዱን የቤተሰብ አባል በሞት ስትነጥቅ ማሰብ አልፈለገ ቶርፓት በዲላ ዩኒቨርሲቲ ዩኒቨርሲቲ ገብቶ ራሱን በውቀት ሲያደራጅ በቴክኖሎጂው መስክ ወባን የመከላከል ብልሃት ብልጭ አለለት በዚህ መካከል ደግሞ ሁዋዊ ወደ ዲላ ዩኒቨርሲቲ ጎራ አለ የህዋዊ ዲላ ዩኒቨርሲቲ መምጣት ለተማሪዎች የአንድ ወር ስልጠናን ለመስጠት ነበር ከህዋዊ ICT አካዳሚ ስልጠናው ከወሰደ በኋላ እስቲ እውቀቱ ይመዘን ተብሎ ለፈተና ተቀመጠ ፈተናው ለቶርፓት ከባድ አልነበረም አለፈ እነርሱ ደግሞ በመላሹ አዲስ አበባ ወሰዱት ውድድሩ በዚያ አላበቃም አዲስ አበባ ሄዶ ደግሞ ከሌሎች ጋር ለውድድር ተቀመጠ ይህንንም በድል አጠናቀቀ ያኔ ወደ ቻይና መጓዝ የሚያስችለውን ትኬት ተቆረጠለት ቻይና የህዋዊ ዋና መናገሻ ወደ ሆነው ሼንዘን በማምራት በዚህ ግዙፍ ተቋም ውስጥ የICT ቴክኖሎጂ ያያሉ ይዳሰሳሉ ይጨበጣሉ ወደ ቻይና የሄደው ከሶስት ኢትዮጵያውያን ጋር እንደነበር የሚያስታውሰው ቶርፓት ውድድራቸው ፈጠራ ላይ ሳይሆን ኔትወርኪንግ ላይ እንደነበር ይናገራል በዚህ የህዋዊ ግብዣ ላይ የታደሙ በርካታ አፍሪካውያንም ነበሩ በህዋዊ ዋና ጽፈት ቤት ሆኖ የ5G ቴክኖሎጂን ምጥቀትና ከተማዋ እንዴት በኔትወርክ እንደተሳሰረች ተመለከተ ተደመመ እናም ዘወትር በልቡ ያለውን ሐሳብ ወባን መከላከል እውን ለማድረግ ቆረጠ ከቻይና ሲመለስ ስለ አይኮግላብስ ሰማ የአይኮግላብስ መስራችና ስራ አስኪያጅ አቶ ጌትነት አሰፋ እንደሚናገሩት ድርጅታቸው አርቲፊሻል ኢንተለጀንስ ቴክኖሎጂን በኢትዮጵያና በሌሎች አፍሪካ ሀገራት ለማስፋፋት ይሰራል ይህ ቶርፓት የተሳተፈበት ውድድርም አይኮግ ሶልቪት የሚሰኝ ሲሆን የቶርፓት የልጅነት ህልምን ለማሳካት መንገድ ይጠረገለት ነበር ፈጠራና ቴክኖሎጂ ቶርፓት ወባን የማጥፋት ህልሙን ለማሳካት ቴክኖሎጂን ቀኝ እጁ አድርጎ ተነሳ ይህንን የፈጠራ ስራም ቶር ማላሪያ ዲቴክቲንግ ዲቫይስ ሲል ሰየመው ቴክኖሎጂው ከደም ንክኪ የራቀ ነው ይላል ስለ ስራው ሲያስረዳ የህመምተኛውን እጅ እስካን በማድረግ ብቻ በወባ መያዝ አለመያዙን ማወቅ እንዲያስችል አድርጎ እንደሰራው ይናገራል እንዴት ግራ ለገባው ሰው መልስ አለው በወባ የተያዘ ሰው ቀይ የደም ህዋሱ ባይኮንኬቭ የሆነውን የሴል ቅርጽ በፕላዝሞዲየም አማካኝነት ቅርጹን ይቀይራል በዚህ ወቅት በወባ ያልተያዘና የተያዘን ሰው
ሌዘር ሴንሰርን ተጠቅሞ መለየት እንዲቻል ማድረግ ይቻላል ይላል ቶርፓት። ይህ የሌዘር ሴንሰር የታማሚውን የጣት ምስል በመውሰድ ቀይ ደም ህዋስን የላይት ኢንቴንሲቲ ይለካል። የተለያየ ቅርጽ ያላቸው ህዋሶች የተለያየ የብርሃን ኢንቴንሲቲ ይወስዳሉ። አንድ ሰው ወባ ካለበት ፖዚቲቭ፣ ከሌለበት ደግሞ ኔጌቲቭ ላይት ኢንቴንሲቲ ያሳያል ሲል በአጭሩ ያብራራል። ምንም ደም መውሰድ ሳያስፈልግ በጨረር ምርመራ ብቻ ተጠቅሞ እጅን ስካን በማድረግ መመርመር የሚያስችለው ይህ መሳሪያ በስልክ ላይ ተጭኖ ይሰራል ብሏል ቶርፓት። በስልክ የተወሰደውን ምስል ወደ መመርመሪያው በኔትወርክ ወስዶ አንድ ሰው ወባ አለበት ወይስ የለበትም የሚለውን በተቀመጠው ዳታ መሰረት መለየት ያስችላል ሲል ያክላል። ይህንን የፈጠራ ስራ በሚሰራበት ወቅትም የሶስተኛ ዓመት የኮምፒውተር ሳይንስ ተማሪ የሆነው ሮቤል ከበደ ከጎኑ በመሆን እንደደገፈው ሳይገልጽ አላለፈም። መሳሪያውን ለመጠቀም የተራቀቀ የቴክኖሎጂ ዕውቀት የግድ አያስፈልግም የሚለው ቶርፓት ማንም ሰው በቀላሉ ወባ እንዳለበትና እንደሌለበት ማወቅ እንዲያስችል ተደርጎ መሰራቱን አስረግጦ ይናገራል። ይህ መመርመሪያ መሳሪያ ሙሉ በሙሉ ተሰርቶ አለመጠናቀቁን የሚያስረዳው ቶርፓት ከግማሽ በላይ መጠናቀቁን ግን ያብራራል። ይህ መሳሪያ ገና የመጀመሪያ ደረጃ ስራው ሲሆን አሁን ባለው ሁኔታ ወባን 70% መለየት ይችላል ሲል የሚናገረው ቶርፓት ይህም የሆነበት ምክንያት በሀገራችን በስፋት የሚገኙት የወባ አይነቶች 2 ነው ሲል ያክላል። የሁለቱም ወባ መረጃዎች በሚገባ አስገብቶ መመርመሪያውን ዳግም የማሻሻል ስራው ደግሞ እየተሰራ ነው። የአይኮግላፕስ ስራ አስኪያጅ አቶ ጌትነት በ2010 ዓመተ ምህረት የተጀመረው ይህ ውድድር ተጠናቆ ወደ ሁለተኛ ዙር ያለፉትን መለየታቸውን ይናገራል። ውድድሩ ከተለያዩ የሀገሪቱ ክፍሎች የመጡ የፈጠራ ችሎታ ያላቸው ወጣቶችን ከተለያዩ ሀገራት ጋር ከሚገኙና በአርቲፊሻል ኢንተለጀንስ ላይ ከሚሰሩ ድርጅቶች ጋር ለማስተሳሰር አስተዋጽኦ ያደርጋል ብለዋል። ይህ ቶርፓት እየተወዳደረበት ያለው አይኮግ ሶልቪት የሁለተኛ ዙር ተሳታፊዎች የፈጠራ ስራ ከድርጅት ውጪ በሚመጣ ባለሙያዎች ተመዝኖ ለአሸናፊው በቅርብ ሽልማትና እውቅና እንደሚሰጠውም ጨምሮ አስረድተዋል። ቶርፓት ይህንን መሳሪያ ሙሉ በሙሉ አጠናቆ ወደ ስራ ከገባ የወንድሙን ገዳይ ወባን እንደተበቀለ ያህል ይሰማዋል። ከዚህ በኋላ ደግሞ ሌሎች የማህበረሰቡን ችግሮች የሚቀርፉ ፈጠራዎች ላይ መሰማራት፣ በጋምቤላ ክልል ያሉ ወጣቶችና ታዳጊዎችን የኮምፒውተርና የአይሲቲ እውቀትን ከፍ ለማድረግ ለማስተማር ህልም ሰንቋል። ምንጭ ቢቢሲ የአማርኛው አምድ።